سلام ودي يوتيوب شانل بيتسابو تشاتشن زارين بليلا بعد في فيديو ثمان لسنا اندورست باندورست هاشي سبسكرايب قبتنا لسي عندي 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 بطعم عارف يا بطعم عارف عارف نقر سار ترال قن ان انت قزار مو بيتش مرة بترم وطرانة برمي هونو بطعم لان انت بجم مرة بطعم نام سقنا لان انت بطعم ماري دمو بسو سامنتو تنا برا سرشي قبانو بارات تنيا سامنتو باندورو هاشي سقبتنا بطعم دستيلا በጣም አሪፍ ደሞ በጣም ይወዳችኋት ደሞ እናንተ ጋር በጣም አሪፍ ይይታና በጣም ሁሉም ሰው ጋር ልባችሁ በጣም ይነካችኋ የኔ ወርዲ ጋር አንድ አዲስ ነገር አለ ተነሱ ጋር በጣም ደስ የሚል ነገር አለ አምጃዋራችሁ ነበር ደስ የሚል ነገር ነበር እና ይሄንማ እነሱም ቆይ ተጠብቁት ነበር ኦዲየንሱ በጣም እናንተ ናችሁ ከልባችሁ ቤተሰብ ሆናችሁ ደስ ብሏችሁ እያያችሁ የነበረውን ቪዲዮ ስለሆነ እሷ ጋር አዲስ ነገር መጥቷል ደስ ብሏታል ለምን ወደነሱ አብሮ አይሰሙት ምናን ብዬ አሁን ደውላታለሁ ከሷ ጋር የሚኖርን ቆይታን አብራችሁን ሰሙናላችሁ ማለት ነው متعارف استي هلا يوردي وي عندي نشلي عندي نشلي علن علن برغامي دبلكو بي ها انا كو قدمكو كاوروش بالا بتام دس سلالي لمن اودينسوم دبو بتام يتبقىش سلاهونه اسوا غا دس مين نغر الله اديس نغر بياچو الله استي اديس نغرون استي كانشي انس ماسي I'm going to go to the next one. I'm going to go to the next one. I'm not sure if you're going to be able to do this. እኛ ጋር ሙሉ ፕሮዳክሽኑ ስላለ የመጀመሪያ ቪዲዮአችን እኛ ነው እንሰራላችሁ የምሬን ነው የመጀመሪያ ቪዲዮአችን እናንተ የምትሰሩት የምትፈልጉትን ኮንቴንት ምን አሰቡና የመጀመሪያ ቪዲዮአችን እኛ በሙሉ ፕሮዳክሽን ሙሉ ነገሩ ከነ ካሜራ ጀምሮ እናንተ አሰቡ ሐሳብ ያን እንደዚህ ልንሰራ እንፈልጋለን ምናን ብሉኝ የመጀመሪያ ቪዲዮአችን እኛ ሙሉ ነገሩን ፍልናችሁ በእኛ በኩል ያልቃል ማለት ነው I'm not sure if you're going to be able to do this. አሁን ደግሞ ቪዲዮ ላይ ደግሞ እናነግራቸዋለን ኮሜንት ላይ እናስቀምጣላችኋለን ያላደረጉሽም ደግሞ ሰብስክራይብ ያደርጋሉ ማለት ነው። እሺ በጣም ነው ማመሰግናለሁ። አረ ምንም ችግር የለውም ስለዛ እናንቺና እሱ ተዘጋጁና ሐሳቡን በደንብ አዘጋጁ የመጀመሪያ ቪዲዮአችን በቅርቡ እኛ ሙሉ ፕሮዳክሽኑን ሸፈነላችሁ እናቀርብላችኋለን ማለት ነው። በጣም ነው ማመሰግናለሁ። እናንተ ነው ማስተጋማችሁ። አረ ምንም ችግር የለውም እኛ ደስ ብሎ ነው እየሰራናል ነው። እሺ ምን እንደምላላቀ። አረ ምንም ምትይ ነገር የለም በጣም አመሰግናለሁ ስለዛ አደውልልሻለሁ ማለት ነው። ተጨማሪ ምን አለ መሰለሽ
ኦዲንሱ የተለያየ ኮሜንት እየሰጠና ያለው ስለዚህ አንድ ምንመችሽ ቀን መረጭልኝና መተሽ አሁን ኦዲንሱን እዚህ ቪዲዮ ስንለቅን ነግራቸዋለን እነሱ ደስ ያላቸውን ነገር ኮሜንት ያስቀምጣሉ አንቺ መተሽ ትመልሻለሽ ማለት ነው ስለዚህ ምንመችሽ ቀን ተነግሪኝና እኔ ጋር ትደውይ ተሰውቂኛለሽ ስለዚህ ይሄ ቪዲዮ ሲፖስት ኦዲንስ ተመልካቾቻችን እንዳላችሁ እሷን መጠየቅ የምትፈልጉት ነገር እንዳለ ኮሜንት ላይ ታስቀምጣላችሁ ግን ትልቅ አሁን ሁሉንም መመለስ ብዙ ነው ኮሜንት እሷ ላይ እሷ ቪዲዮ ላይ አብሶ በጣም ወደ 4500 ኮሜንት ነው እየተሰጠ ያለው ግን ከፍተኛ ላይክ ያለውን ተመልሳለች መጣ ስለዚህ አንቺ ምንመችሽ ቀን ላይ ተሰውቂኝና አንድ ቀን ስቱዲዮ መጣሽ በዚህ ሳምንት ቢሆን ደስ ይለኛል አንድ ቀን ስቱዲዮ ትመጪና በዛው አዲስም ቻናልም ያለው ነገር በዛው እናሳያቸዋለን በዛውም ደግሞ እነሱ መጠየቅ የሚፈልጉት ነገር ኮሜንት ላይ ጽፉልናል መተሽ ትመልሽልናለሽ እሺ በጣም ጥሩ እሺ አመሰግናለሁ ደውልሻለሁ እሺ ቻው ማሪፍ እሺ ስለዛ ተመልካቾቻችን ያው ከወርድጌ የነበረን ቆይታ እንደዚህ ባማረና በአንድ ቀን ውስጥ 2000 ሰብስክራይብ ይገርም ነው ማለት ሊንኩን እንዳስቀመጥኩት አካባቢ ገብቻ አይቻችኋለሁ የሚገርም አከሪ ይሄድ ነበር በጣም ደስ ብሎኝ ነበር ሳይወ ራሱ ማለት ወደ 1000 ምናምን ይያለ አይቻችኋለሁ ግን 2000 ግን የሚገርም ነው ለእናንተ በጣም አመሰግናለሁ ዋው በጣም ነው ደስ ያለኝ ማለት ለነሱ ነው ደስ ብሎኛል በጣም ደስ ይላል እና አሁንም ደግሞ የተለያዩ ሰዎች ኮሜንት ላይ ዩቲዩብ ይከፈትላቸው ምናምን ምናምን ያላችሁ ትላንት የለቀቅነው ቪዲዮ ላይ ራሱ አይቻችኋለሁ ስለዛ ዩቲዩብ አካውንት ከፈተላችሁ ትላንት የለቀቅነው ላይ ኮሜንት ላይ የመጀመሪያ ላይ ሊንክ የነሱ ነው በተጨማሪ ዋሬ ምን ለቀቀው ቪዲዮ ላይ ደግሞ ኮሜንት የመጀመሪያ ላይ የነሱ ነው ሊንክ እናስቀምጣላችሁ ስለዚህ ኮሜንት ላይ ስትገቡ ምታገኙት የመጀመሪያ ሊንክ የነሱ ነው ሰብስክራይብ ያደርጋችሁ በጣም አበረታታችሁ እንደዚህም ደግሞ በተጨማሪ የመጀመሪያ የሚሰሩትን ቪዲዮ በእኛ ሙሉ ፕሮዳክሽን አለን በሙሉ ፕሮዳክሽን አንድ ቪዲዮ ጥርት ያለ ቪዲዮ ከነሱ ጋር ኮላቦ አርግተን ወደ እናንተ እናመጣላችሁ አለን ስለዚህ እና ደግሞ ያልኳችሁን ደግሞ አሁን ከሷ ጋር ያወርተን የነበረውን ምርም ሰምታችሁኛል አይደል እሱ አንዴ መታዚ እናንተ ኮሜንት ሙሉ ትመለሳለች ግን ደግሞ እንዳልኳችሁ በጣም ብዙ ኮሜንት ነው እነሱ ላይ እየተሰጣለው ሁሉንም መመለስ ይከብዳል በጣም ብዙ ወዳጅ አላትና በጣም ብዙ ኮሜንት ነው እየተሰጣለው ስለዚህ እሷ መታዚ የምትመለስልን ኮሜንት ላይክ በጣም ብዙ ላይክ ያለውን እየመረጥን እያወጣን እሷ መጠየቅ የምትፈልጉት ነገር እንዳለ እሷ መታትመለስላችኋለች ማለት ነው በጣም አሪፍ ስለዛ ለዛሬ ነበረን ፕሮግራም እዚህ ጋር ይበቃል ለቻናሉ አዲስ ከሆናችሁ ላይክ ሼር እንዲሁም ሰብስክራይብ በማድረግ እዚህ ቻናል ቤተሰብ መሆን ትችላላችሁ ባይ ቻው